ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ካማራ ሚዲያ ኮርፖሬሽን አሚኮ ነው። በዚህ ምን አልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ለታደርሰን ደግሞ ሶሊያና አለኝ እዚህ ስቱዲዮ ተገኝታለች። ሶሊያና መልካም ቆይታ ይሁንልሽ። አመሰግናለሁ። ተመልካቾቻችን በድጋሚ እንደምንላችኋል። ወደ ሰዓቱ የቢዝነስ መረጃዎች ነው ማልፈው። አብራችሁን ቆዩ። በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ በአሳ ማስገር ስራ የተሰማሩ ወጣቶች ጣና ላይ የአሳ ሀብት እያሽቆለቆለ መምጣቱን ተናገሩ። ለምርቱ መቀነስ የህገወጥ አስጋሪዎችና የህገወጥ መረብ መስፋፋት ምክንያት መሆኑም ተገልጿል። አለምን አዛ ነው። በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ በጎርጎራ አቅራቢያ ጣና ጥግ ነው የምንገኘው። ተመልካቾቻችን እንግዲህ አማራ ክልል በ ጣናንና መሰሎቹን ሀይቆችን ተጠቅሞ በአሳ ሀብት ልማቱ ከፍተኛ ማምረት የሚችል ጸጋ የተጎናጸፈ ክልል ነው። ሆኖም ግን እንደዚህ አካባቢ ከጸጋው መጠቀም ያልቻለ ነው ማለት ይቻላል። ከአመት አመት የአሳ ልማቱ እየቀነሰ እንደመጣ አስጋሪዎችን አነጋግረናል። የመቀነሱ ምክንያት አስጋሪዎቹ እንደሚሉት ህገወጥ መረብንና ህገወጥ አስጋሪዎች መበራከት እንደሆነ ነው አስተያየታቸውን የሰጡት። ምርቱ ይሄ መረብ ከመጣ የተወሰነ አስደንጋጭ ነው። ያው አንድ ጊዜ ያነሳል። ሁለተኛ ደግሞ እንቦጭ አሳዎች ሰኔ ግንቦት በሚመጣ በሚራቡበት ጊዜ ወደ ደንበር ነው መጥተው የሚራቡ። ወደ ቶካው ነው የሚመጡት እና ቶካውን እንቦጭ በስፋት በያዘባቸው ጊዜ ስሩ እንቦጭ በጣም ረጅም ስለሆነ አሳዎች የሚራቡበት ሰዓት ያጣሉ። ይሄ የሱዳን መረብ ከመጣ ጀምሮ በዛን ሰዓት በባህላዊ መረብ በእጃችን እየሰራ ስንሰራ በነበረበት ሰዓት እንደነገርኩ የተለየ ነው ምርቱ። አሁን ደግሞ የሱዳን መረብ ከመጣ ጀምሮ ግን አስጋሪውም በጣም በብዛት አሁን ትንሽ ከኑሮው ጋር ተያይዞ ስራጡ በሙሉ አጠቃላይ ኑሮውንና ትዳሩን የሚመራበት እየጣና ስለሆነ በአሳ ሀብት ስለሆነ የሚጠቀም ስለዚህ ሁሉም ይህንን መረብ ተጠቃሚ በማድረግና በህገ ወጥ ነጋዴ ይገባል። ይህ መረብ በሱዳን ነው የሚመጣ። ከዛ በኋላ ይህ መረብ ከመጣ ጀምሮ ግን ሁሌም በየአመቱ የመቀነስ እንጂ መጨመር አይታይበትም። በባህር ዳር ንዑስ ቅርንጫፍ የጎርጎራ አሳ ሀብት ተመራማሪ ዳግማዊ ሀብቴ በወጣቶች ሀሳብ ይስማማሉ። ለአሳ ሀብት ምርት መዳከም መንስኤው ህገወጥ የመረብ አጠቃቀምና ወቅቱን ያላገናዘበ አሳ ማስገር ልምድ እንደሆነም አረጋግጠዋል። ሚሳይዙ ወይም የመረቡ ስፋት ከስድስት ሴንቲሜትር መብለጥ መቻል አለበት። እዚህ ጋር ግን ኢሌጋል ነው እየተደረገ ያለው። ከሁለት በሶስት ምናምን ይሰገራል። ያ ማለት ደግሞ በጣም ትናንሾቹን አሳ ያወጣል። ኦቨር ስቶክ ይደረጋል ሀይቁ። የአሳ ሀብት ምርቱን ለማሻሻል የአሳ ማስገሪያ ወቅቶችን በመለየት አሳዎች በሚራቡበት ወቅት በተለይም ከጥር እስከ መስከረም ባሉ ወራት አሳ ከማስገር መቆጠብ እንደሚገባም ተመራማሪው ያሳስባሉ። በተለይ ከጃንዋሪ እስከ ሴፕተምበር አካባቢ እነዚህ በተለይ ነጭ አሳ የሚባሉ ዝርያዎች ከሀይቁ ወደ ዳርቻ አካባቢ ነው የሚራቡትና ያነ ሲዝን ክሎዝ መደረግ አለበት። ክሎዝ ዴኒሴንስ ከአሳ አስጋሪ ነጻ መሆን መቻል አለበት። የምዕራብ ደንቢያ ወረዳ እንስሳትና አሳ ሀብት ልማት ጽህፈት ቤት ኃላፊ ዶክተር በላቸው ወርቅነህ ህገወጥ አሳ አስጋሪዎችና የሚጠቀሙበትን ህጋዊ ያልሆነ መረብ ለመቆጣጠር እየተሰራ መሆኑን ገልጸዋል። በወረዳው ወንዞችን በመጥለፍ ሰው ሰራሽ ኩሬዎችን በማዘጋጀት የአሳ ሀብቱን ለማሳደግ እየተሰራ መሆኑንም የጽህፈት ቤት ምርት መጠቀምና ሰው ሰራሽ ኩሬዎችን መፍጠር ለዘርፉ ማደግ አማራጭ ተደርገው እየተሰሩ እንደሚገኙም ነግረውናል። በአርሶ አደር ኩሬ በጓሯቸው ላይ ኩሬ እንዲቆፍሩ ማድረግ፣ ሁለተኛው አሁን እየለሙ እየሰፉ የመጡ የመስኖ ካናሎችን በተጓዳኝ የአሳ ምርት እንዲመረትባቸው ማድረግ ነው። በዚህ ጋር ተያይዞ በሰባት ወር ውስጥ ያን ያህል ተንቀሳቅሰና ምለን ባናስበው ወደ 20 ሺህ የሚሆኑ የአሳ ጫጭቶች በሁለት የአርሶ አደር ኩሬ አርሶ አደሮች ራሳቸው ኩሬ አዘጋጅተው እዛ ውስጥ ጫጭት የመረቱበት እና ደግሞ በአራት የመስኖ ካናሎች ጫጭቶች የገቡበት ሁኔታ ነው ያለው።